እንዴት ሆነ? ወጤቱ መጣ እንዴ? እሺ መጣው በቃ። እንኳን ደህና መጣህ አቶ ዑመር። አቶ ዑመር ይቅርታ አድርግልኝና አንድ ነገር ላስቸግርህ ነበር። ከምሳ ሰዓቱ ረፍት ጋር ሌላ ተጨማሪ አንድ ሰዓት ረፍት እንዳገኝ ትፈቅድልኛለህ? እሺ ግን እባክሽ እንዳታረፍጂ። ውይ ምን ወጨቅጫቃ ነው በፍጣሪ። ወይዘሪ ጉልፈ ሞዳንቺ የመጣው ሆቴል አግኝቻት ነበር እና ፎቶዋችን ጋዜጣ ላይ እንደወጣ ነገረችኝ። ግን ደግሞ ምን እንደተጻፈበት ራሱ አላነበብኩትም። ወይዘሪ ጉልፈ ወይ ይገርምሻል፣ በጣም ነው ግራ የገባኝ። መጀመሪያ መድረክ ላይ ወጣው፣ ከዛ ሁሉም ሰው ሱራ መድያ ያጨበጨበልኝ፣ ከዛ ደግሞ በርከት ያለ ገንዘብ አገኘው። ያው ለኔ ከዚህ በፊትም አንቺ ብዙ ገንዘብ ትሰጪኝ ነበር፣ ግን አሁን ጋዜጣ ላይ መውጣት አዲስ ነገር ነው የሆነብኝ። ቢሆንም ግን ታውቂያለሽ በጣም ደስ የሚል ነገር ነው ወይዘሪ ጉልፈ፣ ግን በዚሁ ስራ መቀጠል ፈልጋለሁ። እኔ ሳይሆን ወይዘሪ ታሊን ሄድና አናግራት። ወይዘሪ ታሊን፣ ወይዘሪ ታሊን፣ ፈጣሪ በረዳኝና እርጉዝ በሆንኩኝ ወይ ነፍሰ ጡር በሆንኩ። የት ነው ያለው? ውጤቱን ስጪኝ። ከዚህ በኋላ እንደዚህ አይነት ነገር አላደርግልሽም። ሪዛን ማሳመን ራሱ በጣም ከብዶኛል። እሺ ንገሪኝ፣ ውጤቱ ምንድን ነው? ነፍሰ ጡር ነሽ። ደስ ሲል ማመን አልችልም። ቀስ በይ ነይ ወደዚህ እስኪ ለመደሰት አትቸኩይ። አትቸኩይ ስትይ አልገባኝም። ምን ማለትሽ ነው እንዴ? ነፍሰ ጡር እኮ ነኝ፣ እርኩስ ነኝ። በቃ አሁን እኮ ህይወቴ በደንብ ይቀየራል ማለት ነው። ከድህነት እወጣለሁ እወጣለሁ ማለት ነው። የደም ምርመራሽ ላይ አንድ ደስ የማይል ነገር አለ። ስለምንድን ነው የምታወሩ? አሁን ወደ ማህፀን ዶክተር ሂጅና አልትራሳውንድ ትንሽ ምርመራ ሲደረግበት የተገኘው ውጤትሽ ከማህፀን ውጭ እርግዝና እንደሆነ ያሳያል። ይህ ደግሞ ጤናማ እርግዝና አይደለም። ማለት ያው እንዳልኩሽ የግድ አልትራሳውንድ መነሳት አለብሽ። ምናልባትም በማህፀንሽ ያለው ልጅ በህይወት ላይኖር ይችላል። አብድሻል እንዴ? ምኗ ሰይጣን ነሽ ደግሞ? ከማህፀን ውጭ ማለት ምንድን ነው? ሽ ነይ ዶክተር አይዘል ጋር ሄደን ለቀጣይ ሳምንት ከመመሰስሽ። ዝም በይ። እዚህ ሆስፒታል ውስጥ የሚሰራ ማንም ሰው ስለዚህ ጉዳይ በምንም ተአምር እንዳይሰማሽ። ከሰማ ግን ይኸውልሽ፣ የማደርግሽን አታውቂም። እውነቴን ነው የምልሽ። አንቺንም እጮኛሽ ነው የማለቃችሁ። አፍሽን ብትዘጊ ነው የሚሻልሽ። አፍሽን ዝጊ፣ አለበለዚያ ትጸጸቻለሽ። እሺ እንደዚህ ዝብርቅርቅ ያለ ነው እንዴ? እህቴ ወይዘሮ ሀሊዴ ስለሌለች እንዴት እንደሆንሽ ልጠይቅሽ ብዬ ነው የመጣሁት። ስሚ ደግሞ ማታ የተፈጠረውን ነገር ሰማሁ። እጮኛሽ መርት ሞዴል ሆነ አሉ። አዎ እንግዲህ ጉልፈን ሞዴል አድርገዋለች። ሞዴልነቱን ቢቀጥልበት ግን ማለቴ ትክክለኛ ሞዴል ቢሆንስ? ህይወቱ አሪፍ ይሆንለት ነበራ። የፈጣሪ አለ። አረ የምትለውን ስሙልኝ። ለማንኛውም ግን ወደዚህ ስመጣ ምን እንደተፈጠረ ሰምተሻል? ብታይ ለማመን ይከብዳል። በሩ ላይ ድብድብ ሊጀምሩ ነበር። የምን ድብድብ? ያ የማይረባ መርት እንደለመደው ኦመር ላይ ለመተኮስ ሞከረ፣ ግን አቶ ኦመር ልኩን አስገባው። መርትን አይሆኑ አረገው። የሰውየው ባህሪ እንደሌለ ነገረው። ከዛ መርትም ኦመርን ካልመታሁ ብሎ አገር እያዝ ያዙኝ ልቀቁኝ አለ። ግን ደግሞ ነገሮችን ዝም ብዬ ሳይ ኦመር ጸቡ ገፍቶ እንዲሄድ የፈለገ አይመስልም ነበር። ወዲያው ከፊቱ ለመጥፋት ሞከረ። ኦመር በጭራሽ እንደዚህ አይነት ነገር አያደርግም። ከመርት ጋር ለመደባደብ አይሞክርም። ስለ እሱ እንኳን እኔ ምንም ነገር አላውቅም። ግን የሚገርመው መርት ያቶ ኦመር ነገር ምንም አልዋጥልህ ብሎታል። ወይ ጉዴ! ሰው ልክ አለማወቅ። ምንድን ነው የምትይው? ማን ነው ልኩን የማያውቀው? የምታወሪውን ነገር ግን እያሰብሹ ነው ጉልሩ። ቆይ አሁን የምትይው ነገር ለራስሽ ራሱ ገብቶሻል? ነገር ሆኜብሻለሁ። ባለፈው
ቀለበቱን ካደረኩ በኋላ ማለት ነው። እዛ ሆነን ያወራን ወይ ሁሉ ምን ነካሽ? በቃ ይበቃል አንቺ ሁሉንም ነገር እርሹ። ስለምን እንደወራን አላስታውስም። እረስቼዋለሁ። እዚህ ምታደርግኝ ላንቺ ስነግርሽ ትንሽ ቀልል የሚለኝ መስሎኝ ነበር፣ ግን ይባስ ጭንቀት ለቀቅሽብኝ። አንቺ ደግሞ ካረዳሽ ማን ይረዳኛል? እያበድሽ እኮ ነው። አሁን ስለዚህ ምን የሚወራ ነገር አለው? ይሄ ቁም ነገር ነው? ምንስ የሚወራ ታሪክ አለው? በቃ አንድ የሆነ ምሽት ላይ አቶ ኦመርን በህልምሽ አየሽው፣ አለቀ። በቃ ህልም እኮ ነው። ግን እንዲህ ስትይ ከሰሙሽ በህልምሽ ሳይሆን በእውንሽ አቶ ኦመርን የሳምሹ ነው የሚመስላቸው። አይ ተይ፣ ሁሉም የኔ ጥፋት ነው። ይቅር፣ አንዳንዴ የምናገረውን አላቅም። እኔ ነኝ የማይሆን ሀሳብ አምጥቼብሽ ግራ ያጋባሁሽ። የራሴ ጥፋት ነው። አቶ ኦመርን አፍቅረሻዋለሁ ወይስ አላፈቀርሽውም ብዬ ጠይቄ ግራ ያጋባሁሽ። የሆነ ሰው በሩ ላይ ነው። እናንተ ምን እያደረጋችሁ ነው? ወይዘሮ ሀሊዴ ላግዛት መጥቼ ነው። የኩሽና ስራሽን ጨርሰሽ ነው ልታግዣት የመጣሽው? አሁን ነው ወደዛ ሄዳለሁ። የአበባ ማስቀመጫው ተሰብሯል መሰለኝ። ይሰበራ፣ ቆሻሻ መጣያውን አመጣዋለሁ። ስባሪውን ልቀቂና ጠይቂ። ከዛ በኋላ ግን ቀጥታ ወደ ኩሽናሽ ተመለሽ። ሰምተሻል? ሰምታን ይሆን እንዴ? ምን እንደማደርግሽ ታያለሽ። የማትረቢ እህቴ ሰምታን ይሆን እንዴ? የሰማች አይመስለኝም። አልሰማችንም። ሰምታ ቢሆን ኖሮ ሁለታችንንም አትለቀንም። አዎ አትለቀንም ነበር። ስለዚህ አልሰማችም ማለት ነው። አሁን ወደ ስራሽ ተመለሽ። ይሄን ጉዳይ ግን በኋላ እናወራበታለን። ሀሊ አትመጣም እንዴ? ስንት ጊዜ ነው የምትጠይቀኝ? አልመጣችም አልኩ እኮ አልመጣችም። እኔ ከምጨቀጭቀኝ በር ላይ ሆነ በጠብቃት የሚቀልህ አይመስልህም? በጣም ስለፈለግኳት እኮ ነው። እኛማ እንዲያውም ከዚህ ሰዓት ቀደም ብሎ መምጣት ነበር ሀሳባችን። ኧረ ጭራሽ ደግሞ ከዚህም ልትቀድም አማረህ እንዴ? ጉዳይ እንዳለበት ሰው። ወይዘሪት ብርጁስ የት ናት? የእመቤት ጉልፈም ረዳትን ማለት ነው። አዲሷ የእመቤት ጉልፈም ረዳት እኔ ነኝ። መርት፣ ለምን መርማሪ ፖሊስ ነህ እንዴ? በላውን ሂድልኝ። በጣም ጥሩ ነበር። ምርጥ አቀራረብ ነበረ። አመሰግናለሁ። ወደድሽው እንዴ? አዎ፣ በዚሁ ቀጥል ጎበዝ። በጣም አመሰግናለሁ። እንዴት አደርክ? እየጠበቅኩሽ ነበር። ከእመቤት ጉልፈም ጋር ስለ ሞዴሊንግ አውርቼ ነበር እና አንቺንም እንድጠብቅሽ ነግራኝ ነበር። ስለ ሞዴሊንግ ስራው ማለት ነው? እንካ ይህንን ያዘው። መኪና ይዘው ወደ ኤጀንሲው ጋር ሂድና እኔ እንደላኩ ንገራቸው። ወይዘሪት ሀሊ አንድ ነገርም ልጠይቅሽ ፈልጌ ነበር። ስታስቢው ግን ሞዴል መሆን ይመስልሻል? ማለት የስራው የሚሳካልኝ ይመስልሻል? እንዲህ ጎብጦ የምትራመደውን ነገር ግን መተው አለብህ። ጎብጦ መሄድ ማለት ምን ማለት ነው? ምን ጊዜም መድረክ ላይ ቢሆን እንደምትራመደው ነው መራመድ ያለብህ። ልክ እንደዚህ። እናም ቀጥ ብለህ መቆም አለብህ። ትክክለኛውን አሰልጣኝ ካገኘ የፈለግከውን ነገር መሆን ትችላለህ። ቀላል ነው። ደግሞ እየደወልክ ስላለው ነገር ሁሉ አሳውቀኝ እሺ?
ጂሃን እስካሁን ዶክተር አልመጣም እንዴ? ጂሃን ጉሉሩ እዚህ ደግሞ ምን ትሰራለ? ሰርፕራይዝ ላደርግሽ አስቤ ለዛ ነው ይቅርታ አድርጊ። ምንድን ነው ተፈጠረው? ጂሃን ንገረኝ ምንድን ነው? አይሆንም አልችልም አይሆንም። ጂሃን ትናንትና እኛ ቤት መጣ እንደነበር ታስታውሳለህ አይደል? ተከትዬ ልመጣ አስቤ ነበርኮ ግን ያው ኩልፈም የሆነ ስራ አዘዘችኝና ሳልመጣ ቀረሁ። ደንግጬ ስለነበር ነው እሺ እንደዛ ይጮኩብ። ይቅርታ አድርግልኝ እሺ። ይቅርታ ታደርግልኛለህ? ማለቴ በድንገት ሳይ ደንግጬ እኮ ነው። እውነቱን ለመናገር ግን በጣም ደስ ብሎኝ ነበረ። ስለ እሱ ባሰብኩ ቁጥር ውስጤ በደስታ ይሞላል እና ከዛ ቤት አትወሽኝ እንደዛ ትበይን ጉሉሩ። ጂሃን ምንም ሊገባኝ አልቻለም። ምን እንዳደረግ ነው የምትፈልገው? ባለጌ ራስህን የምትመታው ጂሃን? ቆይ ምን ሆነህ ነው? ምንድን ነው የሆንከው? እኔ ባለጌ ነኝ። ጉሉሩ በጣም ይቅርታ አድርጊልኝ። የሆነ ነገር ብነግርሽ ትናደጅብኛለሽ ብዬ ነው። ምንድን ነው የምትነግረኝ? ቆይ ንገረኝ እስኪ ጂሃን። መቼም ቢሆን አልናደድብህም እሺ? ጂሃን መቼም ቢሆን በአንተ አልናደድም። እንዴት ዋልሽ ወይዘሮ ጃሂዲ? እቤት ከሆንሽ ቤት መጥቼ ቡና እንድንጠጣ አስቤ ነበረ። ስራ ቦታዬ ነኝ። እሺ፣ እንደውም ጥሩ ነው። ከሰዓት ወደዛ አካባቢ ስብሰባ አለኝ። ወደ ስብሰባው ከመግባቴ በፊት ሰላም እልሻለሁ። ጃሂዲ፣ ዛሬ እንኳን በጣም ስራ በዝቶብኛል። እሺ፣ ሌላ ጊዜ እንገናኛለን። ደህና ዋይ። መልካም ስራ፣ መልካም ቀን ይሁንልሽ። የጉልፈም ድምጽ ግን ልክ አይመስለኝም። ሰሞኑን የተረበሸች ትመስለኛለች። በኦማር ምክንያት እንደማይሆን ተስፋ አድርጋለሁ። እንግዲያውስ የማንቂያ ደወሉ መጥራት ጀምሯል ማለት ነው አማዬ? ውይ አታካብድ ሼፍ ኬት። ያው ሁለቱም ስራ ስለበዛባቸው ነው። በቃ በዚህ ምክንያት በደንብ ተገናኝተው ማውራት አልቻሉም። አዎ ልክ ነው። ለነገሩ በተወዳጁ ልጅሽና በእንከን የለሽዋ ሴት መካከል እኮ መጣላት የሚባል ነገር አይኖርም። ኦፍ ሼፍ ኬት፣ በፈጠረ እንዲህ እያልክ ማውራትን አቁም እስኪ።
አንድ እንኳን ዑመር ወንድምህ እንደሆነ አስብና ለማዋራት ሞክር። ሼፍ ኬት ልቡ ላንተ እንዲከፈት አድርገው። ቢያንስ የሚያስጨንቀው ምን እንደሆነ ተረዳ። ከዚያ ምን እንደሆነ ካወቅኩ በኋላ ላንቺ መጥቼ እንድነግርሽ ነው። አንቺ ደግሞ እንደውም ሁሌ እሱ ነገር አዲስ ነገር ነው የሚሆንብሽ አይደል? እሱን እየገረፍኩ እንኳን በጠይቀው ስለ ግል ህይወቱ ከኔ ጋር ማውራት እንደማይፈልግ ረሳሽው ልበል? የማይመስል ነገር እየቀባጠርክ ነው ሼፍ ኬት። እንዴት ዋላችሁ? አንዳንድ ነገሮችን ለመግዛት ወደ ገበያ ለውጣ ነበር። የምትፈልጉት ነገር አለ? እንዴ የምታደርጊው አሰበሽበት ነው እንዴ መብሩሬ? ማለቴ ታነር እንዲያይሽና ሰራተኛቹ አደረጋቸዋት እያለ ጧት ማታ እንዲጨቀጭቀን ነው ፍላጎትሽ? አረ አይደለም ወይዘሮ ጃሂዴ፣ እንደዛ ማለቴ አይደለም። ያው የሚያዝናናኝ ነገር ወደ ገበያ መውጣት ስለሆነ ነው። በቃ ደስ ይለኛል። ይሄን ደሞ ታነር ያውቃል፣ በደንብ ነው የሚያውቀው። በዛ ላይ እሺ፣ በቃ በቃ ይበቃሻል። ሰው እንዴት ገበያ ውስጥ መዞርና መድከም ያዝናናዋል? በፈጣሪ እንዴት ይሄ ያስደስተዋል! ዛሬ ማስጠበቅኩ አይደል አቶ ይነር? በጣም ይቅርታ። አይ ችግር የለውም አታስቢ። ቆይ እኔ ልክፈትልሽ። ይኸው ግቢ፣ አረፍ በይ። አመሰግናለሁ። እመቤት ማብሮሪ፣ አሁን ወዴት ነን? እዛ የተለመደ ቦታ ነው? አዎ አዎ፣ ያው የተለመደው ቦታ ነኝ። መቼም አሁን አክስት ደህና እንደሆኑ ተስፋ አደርጋለሁ። ማን? አክስቴ ደህና ናት፣ ፈጣሪ ይመስገን። ደግሞ ለመቤት መብሮሬ ሰላም ታቅርብልኝ ብላኛለች። የተከበር ሴት ነሽ፣ እውነቴን ነው። እኔም በሕይወትሽ ጥሩ ነገር ብቻ እንዲገጥምሽ እመኝልሻለሁ። ያው ከጊዜ በኋላ መዳኑ አይቀርም፣ ከዛ እኔ ይዤሽ እሄዳለሁ። ያቺ ምስኪን ሴት አንቺን የመሰለች የተከበረች እና ሩሩ ሴት ጋር ማገናኘትና ማስተዋወቅ ግድ ይላል፣ አይመስልሽም? እውነት በጣም ይገርማል። የተከበረች? እኔ የተከበርኩ ሴት ነኝ እንዴ? ታዲያስ። ቆይ ግን ያንቺን ያህል ክብርና ርኅራኄ ያለው ሰው አለ እንዴ እመቤት? ያው ቢኖርም በጣት የሚቆጠሩ ናቸው። ለምሳሌ አሁን እንዳንቺ ያለ መልካም ሰው ኦስማንም ቢረዳው በጣም ደስ ይለኝ ነበር። በጣም ትንሽ ነገር ነው እኮ፣ በዛ ላይ ያጸድቃል ማለት። እንዴ ኦስማን ምኑን ታሞ ነው? እሱ እንኳን ታሞ ምናምን አይደለም፣ ግን ያው ያሳዝናል። ወደ ትምህርት ቤት መሄድ አይችልም። ማለቴ ይማራል፣ ግን ለክፍያ የሚሆን ገንዘብ የለውም። በቃ ምንም የለውም ማለት ይቻላል። ለእኛ ክፍያው በጣም ከባድ የሆነብን ያው ለሌላ ሰው ምንም ማለት ላይሆን ይችላል። ወደ 1000 ሊራ አካባቢ ነው። ኦስማን ደብተሩን እንዲያዘገጃጅ ንገረው። ከዛ በኋላ እኔ ነገ ከሆነ ቦታ ገንዘብ ፈላልቄ ይሰጠዋለሁ። እሺ? እውነት? ያው ወደ 2 ወር አካባቢ ከሆነው ደህና ነው ማለት ነው። በዛ ላይ ልቡም እየመታ ነው አይደል? ወይዘሮ ዮንዛ አዝናለሁ፣ ግን ጽንስሽ ከማጸንሽ ውጪ ነው። ግን በድጋሚ ውስኪ ተሳስተሽ ሊሆን ይችላል። አሳስተሽ አንብበሽው ይሆናል። በደንብ ውስኪ ባክሽ። ከፈለግሽ አንቺ ማየት ትችያለሽ፣ ምንም ስህተት የለውም። እንዴ? አይ እንዲማ ሊሆን አይችልም። የሆነ መንገድ መፈለግ አለብሽ። ይኸውልሽ፣ እንደምንም ወደ ማህፀን ውስጥ ለማስገባት ሞክሪ ባክሽ። እንደዛ ማድረጋችም እንዴ? እመቤት፣ ጭንቀትሽ ገብቶኛል፣ ግን አሁን አንቺን ለማትረፍ ከመሞከር ውጪ ሌላ ምንም አማራጭ አይኖርም። ከፈለግሽ ባለቤትሽ መጥራትና ተፈራርመን ወደ ቀዶ ህክምናው። የምን ቀዶ ህክምና ነው የምትይው? የምን ቀዶ ህክምና ነው? ቆይ ግን አብደሻል እንዴ አንቺ ሴትዮ? ወይዘሮ ይንዛ፣ ከማህፀን ውጭ እርግዝና በጣም አደገኛ ነው፣ ህይወትሽንም አደጋ ላይ ሊጥለው ይችላል። ቀዶ ህክምና ማግኘት አለብሽ።
ምን ያህል ጊዜ መቆየት ይችላል? አሁን ብናደርገው ጥሩ ነው ካልሆነ ደግሞ በቅርብ ቀን ውስጥ ካለበለዚያ ለተመረጀት ትቻለሽ። ወይዘሮ ይንዛ ይሄ ማለት ሊሆን አይችልም። ልጁን እፈልጋለሁ። ይሄ ሊሆን አይችልም። ባክ ቀስበል ዝም ብለህ ለሰው ያታስንግጠኝ። ሃሎ ምን ነካ? አንዴ ማስጨርሰው ጉዳይ አለብኝ። ፍጥን ቆም ይቀርው እኮ ወስን ወይ ወደ ቤት ልሂድ። ለማንኛውም በኋላ ደውላለሁ። አንዴ ማስጨርሰው ነገር አለብኝ። የተመታውን ጥፊ ማስመለስ አለብኝ። አረባክ እብድ መሆነን ስለረጋግጥክልኝ መደንገጥ አይጠበቅብኝም ማለት ነው። አይዞሽ አደንግጬ አልገጭሽም። ባይሆን ግቢና ልሸኝሽ። ልሸኝሽ? ጎረቤት አመቾች አይደለን እንዴ? የምትጅበት ቦታ ባደረሰሽ ምን ችግር አለው? ቆይ ደግሞ ከኔ ምን እንደምትፈልጋው? ዋው! አሁን ቀጥታ ወደ ገደለው ገባሽልኝ። እሺ እየውልሽ ወይ ዝሪት ጠበቃ እህትሽ ጥፋት ሆናናለች እና በየወሩ ከደሞዟ ሊቆረጥባት ነው። እሱን ታውቂያለሽ አይደለ? አዎ ሰማሁ። እንኳን ደስ አለ። አንቺን ደግሞ እንዴት ይሆን መቅጣት የሚቻለው? የሆንክ ዝንጀሮ ፊት ነገር ነህ። እህቴ ምን አይታብህ አብራ እንደሆነች አላውቅም። የማትረባ ይኸውልሽ፣ ጂጄክ ስሜ ታነሪህ ክሞግሉ እንደሆነ እንኳን አወቅሽ እንጂ ለሌላው አታስቢ። ለጥፊ ጥሩ ምላሽ እንደምታገኝ የምትጠራጠር አይመስለኝም። እንዴት ነህ ባካማቼ? መልካም ስራ ብያለሁ። እዚህ ምን ትሰራለህ? ችግር አለው እንዴ? እኔም አማቼን ለመጠየቅ ነበር አመጣቴ። ምን ነው ችግር አለው እንዴ? ሰውዬ ከዚህ ጥፋ፣ በቃ ከዚህ ሂድልኝ። ችግር ውስጥ ሳንገባ ብትሄድ ነው የሚሻለ። እንዴ እያባረርከኝ ባልሆነ። ምን ነው ለሳው እንዴ? ልጄም እኮ እዚህ ነው የሚሰራው። እዚህ የመጣሁትም እሱን ለመጠየቅ ነው። ምን ነው እኔ አትክልት ቦታን አበላሸውብህ እንዴ አባዬ? ኦ እሺ፣ ጂጄክ ልጄ እንኳን ደህና መጣሽ። ወደ ቤት ግቢ ጂጄክ፣ እዚህ አትቁሚ። አባዬ አንተ ግቢ አልኩሽ እኮ። እሺ እባክህ፣ አንተ አትክልተኛ ነህ ወይስ ዘበኛ ነህ? ልጄን ለመጠየቅ ነው የመጣሁት አልኩህ እኮ። ደግሞ ለዚህ አንተን እንዳስፈቅድ ነው የምትፈልገው እንዴ? ዝም ብለህ ስራን ብትሰራ ይሻላል። ረጂብ ነግሬሃለሁ፣ ንዴቴን አታበስብኝ። የልጅ ስራ ሹፍርና ነው። ብትፈልገውም እዚህ ሳይሆን በር ላይ ነው የምታገኘው። ለምን ግን እንደ ዘመድ ሆነን አናወራ? ቆይ ግን ለምንድን ነው እንደዚህ አመነጫጭቅ የምታባረኝ ሳሊ? አይ ሳሊ፣ እኔ እናንተ እኮ በጣም የቅርብ ዘመዶች ነን። ሂድና ዘመድህን ፈልግ። እኔ ከአንተ ጋር ምንም ንግግር አልፈልግም። እሺ እንግዲያውስ እኔ ሁሉንም አወራለሁ። ዛሬ ልጄን ይገርማል ጋዜጣ ላይ አይቼው ነበር። አላየውም እንዴ? የምን ጋዜጣ ነው? እንዴ ምን ነው ደበረ እንዴ ሳሊ? ልጅ ብታይ ስታሳዝን፣ እንደዛ ቡትት እንዳለች። የእኔ ልጅ ደግሞ አምሮበት መድረክ ላይ ሲምነሸነሽ ጋዜጣ ላይ ወጥቷል። ሰውዬ አሁን ከዚህ ውጣልኝ፣ የልጄን ስም ዳግመኛ እንዳታነሳ። መቼም ልጅ እንዳንተ አመናጭቃ አታባረረኝ። ያው ልጄ ታዋቂ ሰው እንደሚሆን ታውቋታል። ሞኛ ቱል ለዚህ አይመስልም ቀለበቷን መልሰ ያጠለቀችው። ልጄ ተወዳጅና ታዋቂ እንደሚሆን በደንብ ገብቷታል አደል? ከዚህ ውጣልኝ አልኩ እኮ። ውጣ ከዚህ። ሄሎ እህቴ። የወደፊት አማትሽ አባታችን ሊያሳብድ እየደረሰ ነው። ላሳውቅሽ ብዬ ነው። እሺ በቃ መጣሁ። ሂድልኝ አልኩ ከዚሁ። የፈጣሪ ያለ ደግሞ በድጋሚ ሌላ ችግር ውስጥ ገባ። አባዬ አባዬ አባዬ፣ ምንድን ነው ያደረግከው? ምን ሆንክ አባዬ? ድጋሚ ደም ብዛቱ ከፍ አለ መሰለኝ። ደም ብዛቱ አይደለም። እህቴ እህቴ፣ አሁኑኑ አምቡላንስ ጥሪ። አፍጥኝ ቶሎ በይ።
አባዬ! የት ነበርሽ? አቶ ኦመር እንዴት እንደተናደረብሽ አልገባሽም? ኡፍ! የራስሽን ስራ አርፈሽ ስሪ እባክሽ። ወይኔ ጉዴ! እኔ እኮ ለራስሽ ብዬ ነው። ምንድነው ደግሞ እንደዚህ የሚያደርግሽ? ሆ! ኡፍ! አቶ ኦመር የት ነው? ፊት ለፊት ያለው የአቶ አስካን ክፍል ነው። ከማህፀን ውጪ እርግዝና ህይወትን አደጋ ላይ ሊጥል ይችላል። በጊዜው ተገቢውን ሕክምና ካላገኘ በሰውነት ውስጥ አላስፈላጊ የደም መፍሰስና ሞት ያስከትላል። ፈጣሪ ሰላም። ዮንዛ ነኝ። አቶ በኪርን ማግኘት ፈልጌ ነበር። አስታወስከኝ አቶ በኪር? ባለፈው ጊዜ አዎ፣ አቶ በኪር ያው የዶክተር ትዕዛዝ እንድትጽፍልኝ አስቸግሬህ ነበር። የውሸት የሐኪም ፍቃድ ማለት ነው። አቶ በኪር አሁንም በድጋሚ ላስቸግርህ ነው። የአሁኑን በጣም በፍጥነት ነው የምፈልገው። አባዬ! አባቴ! አባቴ! አባዬ! አባዬ! ደህና ነህ? ደህና ነው አይደለ? ደህና ሆናለች። ደህና ይሆናል። ደህና ይሆናል። አባዬ እባክህ አይንህን ግለጥ። አባዬ አይንህን ግለጥ። አባዬ! አባዬ! የልብ ድካሙ ነው አይደል? ያልኩህ በደንብ ገብቶሃል አይደል? ይኸውልህ ምንም የማያስነቃ መሆን አለበት። ካለብለዚያ ግን ያልቅልኛል። የሚቀጥለው ሳምንት እንገናኛለን ላለህ። እሺ በቃ መልካም ቀን ይሁንልህ። አመሰግናለሁ። እሺ በቃ በኋላ እደውልልሃለሁ። በጣም ይቅርታ አቶ ኡመር። ማስተባበያ መስማት አልፈልግም። ከዚህ በኋላ ቀልብሽን ሰብስቢና ስራሽን በአግባቡ እየገባሽ ስሪ። ካሁን በኋላ አልደግመውም። እህቴ! አባዬ! እህቴ! ምን ተፈጠረ? አባዬ ታመመ። የልብ ድካሙ ይመስለኛል። ምን አጋጥሞብኝ ነው? ለምንድን ነው ግን ማትነግሪኝ? ምን ሆኖብኝ ነው? ጉሩ ጉሩ፣ እባክሽ ንገሪኝ። አባቴ ምንድን የሆነው? ቆይ ምንድን የሆነው? ለምን አትነግሪኝም? አሁንስ ማበዴ ነው። እኔ ላብድ ነው። በቃ አባዬን በድጋሚ ምንድን ነው ያደረገው? ንገሪኝ፣ ምንድን ነው ያደረገው? ዮንዛ፣ አሁን እሱን መጠየቅ ያሳት አይደለም። ጉሩ፣ አታስቢ፣ አባትሽን እኔው ራሴ አየዋለሁ። የልብ ሕክምና ዶክተር የሆኑ ሁለት ዶክተር ጓደኞች እንደውይላቸው አሁን መድረሳቸው አይቀርም። አንቺ ብቻ ተረጋጊ፣ አባትሽ ምንም አይሆንም። እሺ ጉሉ? በቃ እናንተ እዚሁ ጠብቁኝ። አሁን ያለበትን ሁኔታ ገብቼ ልናሳውቃችኋለሁ። ኡመር! እተማመንብሃለሁ። እንዳትጨነቂ እሺ? እሺ በደንብ ስሚኝ። ገብቶኛል፣ ግን አሁን ደግሞ እኔን ስሚኝ። ቆይ ወይዘሪት ሀሌ የአባቷ ስም ማን ነበር? ሀሌ የጉልፈን ሲፓይ ይረዳት። አዎ አዎ አዎ፣ እሷ ልካይ ነው። ይገርምሻል፣ አዎ እሷ ወደ አንቺ ልካይ ነበር እና ቀጠሮ ለማስያዝ ነው የደወልኩት። ነገ 10 ሰዓት። እሺ ጥሩ፣ መልካም ቀን ይሁንልሽ። ደህና ወይ እመቤት ጉልፈም። ወይዘሪት ሀሌ የሰጠችኝ ሞዴሎች አገናኝ ድርጅት ጋር ደውዬ ነበር። እመቤት ጉልፈም፣ ወዴት እንሂድ? ወደ ቤት። እሺ። ወይ ወደ ሆስፒታል ንዳው። እሺ። ያ ሰካራም ሰውዬ ግን አብዝቶታል። የማይረባ አትጠራጠሩ፣ በቅርቡ ግን በእጅ ይሞታል። ዮንዛ፣ ስለ ፈጣሪ ብለሽ ከዚህ በላይ አታናጅኝ። አንቺ ደግሞ ምንድን ነው የምትቀባጥሪው? በዛ ወጠጤ ጮኛዋ ምክንያት እኮ ነው አባዬ ለልብ ድካም የተዳረገው። መናፈሻው ጋር ነኝ።
እህቴ እስኪ ንገሪኝ አንቺ ብቻ አባት ነው ያንቺ ብቻ አባት ነው ወይ ኧረ እባክሽ ገና መቼ አውርቼ ጨረስኩና ነው ሌላ ምን ዳውራ አታስገድጂ አቶ ዑመር አባዬ እንዴት ነው? ደህና ነው። አሁን ደህና እየሆነ ነው። አታስቡ እሺ ደግሞ ልብ ድካም አልነበረም። እነቱን ነው አይደል የምትነግረን? ደም ከሚረጩት ደም ስሮች ውስጥ አንደኛው ተዘግቶ ነው። አንጆ ይባላል። እናማ በጊዜ ስለተደረሰበት ምንም ችግር የለም። አባታቹ አሁን ደህና ነው። ምርመራውን ሲጨርስ ልታገኙ ትችላላችሁ። እኔ መለየውን ዛዚ ክፍል ያሉት ነርሶች ታውቃችኋለሽ አይደለም? እኔ እንደላኳችሁ ንገራቸው። እናመሰግናለን። ጉሉ ሴት ነው ያለችው። በጣም ስለተጨነቀች ወደ መናፈሻው ሄዳለች። እሺ በቃ አንቺ ከእህቶችሽ ጋር ሂጂ። እኔ ጉሉን ፈልጌ ልካታለሁ። ቆሚያው ጋር ወሰደውና ጠብቀኝ እኔ ተመልሼ እመጣለሁ። ዶክተር እንዴት ነህ? ጉልሩ የት ናት ስትል ምን ማለት ነው? እዚህ ምን ሰራለች? ማርት ትክክለኛው ሰዓት አሁን አይደለም። ለምን ነው ትክክለኛ ሰዓት ያለው ነው? ጉልሩን ሄድና አናግራት። ሰውዬ ምንድን ነው የምትለው? ንገረኝ እስኪ። ምንድን ነው ማናግራት? አብዳለ እንዴ? አባቷ ታሞ መታለች። ጽኑ ህሙማን ክፍል ውስጥ ነው ያለው። አሁን እስኪ የምልህ ገባ? እንዴት ዋልሽ? ዘርት ኩልፈን አቶ ዑመር አለ እንዴ? ድንገተኛ ክፍል ነው ያለው። ለምን? አንድ የጓደኛው አባት ታሞ ድንገተኛ ክፍል ስለሆነ እርሳቸውን እያከመ ነው ያለው። አረ አመሰግናለሁ። መልካም ቀን። አትሰማም? ወደ ውስጥ መግባት አትችልም። አትገባም ማለት ምን ማለት ነው? አቶ ሳሊ እኮ ውስጥ ነው ያለው። መርት ይኸውልህ፣ የምልህን ስማ። ለሁሉም ሰላም ስትል ያልኩህን አይደል? አንተ ማንህና ነው እንዳልገባም ትከለከለኝ? ምን ስለሆንክ ነው? ከአባትህ ጋር ተጣልቶ ነበር፣ አይገባህም እንዴ? ስለዚህ አሁን አንተን ማግኘት አይፈልጉም። እኔን እንደዚህ ማለት መብት ለአንተ ማን ይሰጠህ? አሁን እጅን ከላይ ላይ ቶሎ ብለህ አንሳ። ምንድን ነው የተፈጠረው? ፈራኝ እንዴ? አንተም ማትረባ እስካሁን ድረስ እኮ ምንም ነገር አልበላሽም። ቆንጆ የቅመም ሻይ አዘጋጅቼልሻለሁ፣ ቢያንስ እሱን እንኳን ጠጭ። እመቤት ጉልፈን ሂጂልኝ። አንድ ነገር የምነግርሽ ጠቃሚ ነገር ነው። ውጭልኝ አልኩሽ እኮ። ለምን አትሰሚኝም ግን? አይደለም፣ በጣም አስፈላጊ ነው። የግድ መስማት አለብሽ። መስማት አለብኝ? አንቺ የምትናገሪውን ሁሉ መስማት አለብኝ ማለት ነው? እንደዛ ነው ሃሊዴ? እንደዛ ነው?
ስለ አቶ ዑመር ነው እኮ። ስለ አቶ ዑመርና ጉልሩ ማለቴ ነው። በፊት በፊት አንድ ሁለት ማለት ፈልጋለሁ ስልም ቢት ላይ ነበር። አሁን ግን አንተ ወራስህ ከኔ በሰቁጭ አልክ። ኦማር ምንድነው ነገሩ? እንደዚህ ሆነ አይቻላውቅም። አልገባኝም። ቆይ ምንድነው እንዲህ ባህሪ የተቀያየረው? እኔ መለው ቆይ የተፈጠረ ነገር አለ እንዴ? ማውራት ትፈልጋለ? እሺ ገባኝ በቃ። ያው አንተ እንድታወራልኝ ኦማር ትንሽ ተጣጣጣ ማድረግ ሳይኖርብኝ አይቀርም። ታው ነበር። አረ ችግር የለው። በሳቅ ገደልሽኝ እኮ። እመቤት ጉልፈን፣ በሕይወት ዘመኔ እንዲህ አይነት ወራዳ ነገር አይቼ አላውቅም። እነዚህ ልጆች እኮ ከቁጥጥር ውጭ እየሆኑ ነው። ደህና ነገር እንዳደረገ ሰው ይገርምሻል፣ አፏን ሞልታ ለእህቷ ስትነግራት ነበር። ሰዎች ግን አንዳንዴ ትንሽ እፍረት እንኳን ቢኖራቸው ጥሩ ነበር። ፍቅር ይዞሽ እንዳይሆን ብላ ስትጠይቃት ነበር። ሰራተኛ ስላየችውንም እየነገርሽ ነው ማለት ነው? ሀሊዴ፣ እኔ ምንም አልገባኝም። እኔ ስለዚህ ነገር መስማት አለብኝ? ሀሊዴ ንገረኝ እስቲ፣ መስማት አለብኝ ወይ? ሰራተኛ ስለምታየው ህልም በሙሉ እኔ መስማት አለብኝ? ሀሊዴ፣ እመቤት ጉልፈ፣ አቶ ዑመር እኮ የአንቺ አፍሽን ዝጊልኝ። ኦማር ስማኝ፣ የታላቅነት ግዴታ እንድወጣ ፍቀድልኝ። ቆይ ምን እየተፈጠረ ነው? ለምን አትነግረኝም? ቆይ በአንተና በጉልፈ መካከል መጥፎ ነገር ተፈጠረ እንዴ? ጉልፈም ስማኝ፣ እናታችንን እኮ ንግሥት እያለን እኮ የምንጠራት በጭራሽ ያለ ነገር አይደለም። የሆነ ነገር ታውቆኛል ማለት በአንተና በጉልፈ መካከል ጥሩ ነገር ሳይፈጠር ሲቀር ያስታውቃል። ሼፍ ጌት፣ ጃይዴ እኮ ስለዚህ ነገር የምታውቀው ምንም ነገር የለም። ታዲያ ምንድን የተፈጠረው? ቆይ የሆስፒታል ውስጥ ችግር አስጨንቆ ነው የምጠጣው? ስማ እንጂ የዶክተርነት ስራው ከብዷል አይደል? ይህንን ልቋቋም አልቻልኩም። በጣም ከብዶኛል። ውስጥ ያለው ነገር ሁሉም ነገር በጣም ከልክ አልፎብኛል። ትልቅ ጭንቀት ለቆብኛል ሼፍ ጌት። ምን ማለት ነው?
ጉልፋም አይደለችም ይያልኩ ነው። እንደዚህ መሆን ምክንያት በጭራሽ ጉልፋም አይደለችም ይያልኩ ነው። ጉልፋም ጉልፋም ካልሆነሽ ታዲያ ማን ሊሆን ይችላል? ንገረኝ። በድጋሚ በዛ ደጃፍ ራሱ አታልፍ። አቶ ሳሊን ስታየው ራሱ መንገድን ትቀይራለ። እሺ አይደለም መጣላት ቀና ብለ እንዳታየው። ቆይ አንተ ለሱ እንደዚህ የምትቆረቆርለት ምንድነው? በቃ አሁን አታናደኝ አባዬ። መቋቋም ከምችለው በላይ ሆነብኛል። እሺ ከዚህ በላይ ላናግር አልፈልግም። ፈጣሪ ይድረስልኝ። ወይኔ ቤቱ እንዳለ መጠጥ መጠጥ መሽተቱ ነው። ቆይ አንተ ምን አይነት ሰው ነህ? በፈጣሪ በድጋሚ ከሱ ጋር ከተገናኘ ሁለተኛ አባዬ ብዬ አልጠራ። ታዲያ እኔን አባዬ አትበለኛ። ደነስ ምንም አይመስለኝም እኮ። ከፈለግ ሳሊን ሂድና አባዬ በለው። በሉ እናንተ ደግሞ መጠጡን አቀብሉ። ይሁንስ በጣም ነው የሰለቸኝ። እህቴ ናት? አይ ምርት ነው። ታዲያ አታነሽለትም? ሰዎች ዝም በሏ፣ እንተኛበት፣ አትረብሹ። ሄሎ ምርት፣ ወደ ቤት ገብተናል። እህቴ ሆስፒታል ናት እና አባዬም ተኝቷል። እስካሁን ምንም አዲስ ነገር የለም። የኔ ፍቅር በቃ መጣሁ። ምርት የኔ ውድ፣ እባክሽ ውጪና ለሁለት ደቂቃ ብቻ አውሪኝ። እሺ በቃ መጣሁ። ይሄ በጭራሽ መፈጠር ያልነበረበት ነገር ነው። በእውነት መሆን ያልነበረበት ነው። በዛ ላይ ደግሞ ገና ወጣት ናት። የሚገርም በጣም የዋህም ናት። በሙሉ ስሜ ራሱ እኮ ጠርታኝ አታውቅም። ይሄ እንዴት ሊፈጠር እንደቻለም አላውቅም። ይገርማል። እኔ ማለት ለእሱ የጉልፈን ብቻ አፍቃሪ አቶ ኦመር ነኝ። ደግሞ ሌላ የምታፈቅረው ሰው አለ። ደፍራ በሙሉ ስም የራሱ አጠራኝም እያልኩ ነው። እኔ ራሴን ከማምነው በላይ እሷ በጣም እኔን ታምነኛለች፣ ከምልህ በላይ ታምነኛለች። ግን እንደ ጓደኛዋ ሳይሆን እንደ አስተማሪዋ ነው የምታየኝ። ይህ ስሜት እንዴት ሊፈጠር እንደሚችል ራሱ ሁልጊዜ ግራ ግብት ነው የሚለኝ። እንዴት ከእሷ ፍቅር እንደያዘ ማለት ነው። መቆጣጠር አልቻልኩም።